ወድና የተከበራችሁ ወዲ የግሩብ ታዳሚያን አሰላሙ አሌኩም ወረመቱላ በረካቱ እነሆ እስላምን ለምንመረጥኩ ክርስትናን ከክርስትናት ለምን ወጣሁ በሚለው ርስ ላይ ዛሬ ክፍልት እያየን ማለት ነው እና እንሻላ ሁላችሁም በጥሞና ለማዳመጥ ሞክሩ ማለት ነው ክፍልልት ላይ የምናነሳውም እንደ ትላንትኛው ተመሳሳይ የሆነ ርስ ነው እስላም ያው ትላንት እንዳየነው ክርስትናና እስልምና አጠርበ አለማልኩ በስፋት አይደለም በሲንሹ ስረዳች እያለው ማለት ነው ክርስትናን ለምን እንዳረደድኩና እንዳልተከተልኩ እስልምናን ደግሞ ለምን እንደተከተልኩና እንደወደድኩ አጠር ባለመልኩ ለመግለጽ ይያለሁ ለምሳሌ ወደ ኋላ ተመልሰን ብናነሳ እስላም የሰው ልጆች ሁሉ የሚፈጠሪበት ሃይማኖት ከዛ ክርስቲያኖች ክርስቲያን አድርጎ እንደሚጠምቁት አምላካችን አላ ስ ፊጥረታትን ሁሉ በዚች ሃይማኖት አድርጎ እንደፈጠረ እንድም ደግሞ ከሱ ዘንድ ሰማያዊ ሃይማኖት ወይም ከሱ ዘንድ የመጣና የተደነገገ ሃይማኖት መሆኑን አምላካችን አላ ስ ከዚች በዚህ በስላም ሆኖ ቢመጣ እንጂ አንድ ሰው ሌላ ሃይማኖትን መስርቶና ሌላ ሰርቶ በዚህ በሌላ ሃይማኖት ላይ ተግብሮ ቢመጣ በመጨረሻው አለም ኢለተቲን ከከሳሪዎች እንደሚሆን የተናገረበት ነው ማለት ነው ስለዛ ወደ ክርስትና ስንመጣ ደግሞ ነቢያቶች ያላስተማሩት እግዚአብሔር ያልተናገረው ኢየሱስ ያላስተማረ አስራዊ ተዋህላቶች በኢየሱስ ዘመን ላይ በነበሩበት ዘመን እንካን ያላስተማሩ ሃይማኖት ለመጀመሪያ ጊዜ ክርስቲያን እንደተባሉት ሁሉ አይተን ነበር ማለት ነው ዛሬም እስላምን ለምን መረጥኩ በሚል ስንነሳ እስላም የሁሉም ነቢያቶች መንገድ ስለሆነ لمسالي كبزو نبياتوش انا أنسب بال ابراهيم لتلاي ابراهام اننا مرافل مننا ياقوب من نانسا مرافو لتسورة البقرة انكاز مرافو سلاسو لتلاي بتاوت ووصى بها ابراهيم بنيه ويعقوب يا بني ان الله اصطفى لكم الدين فلا تموتن الا وانتم مسلمون برسوم بيجي قاتو إبراه... ابراهيم ልጆቹን አዘዛ ያዕቆብም እንደዛ ልጆቹን አዘዛ ልጆች ሆይ አላህ ለእናንተ ሃይማኖት መረጠ ስለዚህ እናንተ ሙስሊም ሆናችሁ እንጂ አትሞቱ በማለት እንዳስተማሩትና ወስያ እንደነገሩ ሲናገራል ማ አላህ ለእናንተ ሃይማኖት ይመረጠ ይህ ሃይማኖት የትኛ ነው እስላም ማለት ነው ስለዛ በዚች እስላም ሆናችሁ ሙስሊም ሆናችሁ ሙቱ እንጂ በሌላ መንገድ ፈጽሞ አትሞቱ በማለት ወስያ እንደነገሩት ሱረቱል በቀራ አንቀጽ 136 ላይ ይናገራል ማለት ነው

ግን ወደ ቀጥተኛው ሃይማኖት የተዘነበለ ሙስሊም ነበርለት ወደ ቀጥተኛው መንገድ ወደ ቀጥተኛው ሃይማኖት ወደ ቀጥተኛው እስላም የተዘነበለ አማኝ ሙስሊም ነበርላል ከአጋሪዎችም አልነበረም በማለት አምላካችን አላ ስብ በዚህ ሁኔታ ይገልጽልናል ማለት ነው ለእኛ እንም 12 ሐዋርያቶች የኢየሱስን ኑ አላፈ ለፍ ይያልኩ በመስመር እንምጣ ካለን ከኑህ ቀጥለን እዚህን አጠቃላይ ነቢያቶች ሁሉ እስላም እንዳስተማሩት የሚያሳዩ ማስረጃዎች ብዙ አሉ ማለት ነው ስለዚህ ሱረቱል ማኢዳ ምዕራፍ 5 ቁጥር 111 ላይ ቢናይ ምንድነው ያለው ወዲ ሐዋርያቶቹም እኔን በእኔና በመልክተኛ ይመኑ በማለት ባዘዝኩት ጊዜ አስተዋወስ አመኑ እኛ ሙስሊም መሆናችንን መስክሩ አሉ ይላል قالوا آمنا واشهد بأننا مسلمون እኛ ሙስሊም መሆናችንን መስክር አምነናል በማለት ተናገሩላል አስራ ሁለቱ ህዋላቶች የኢየሱስ አለ ሰላም ማለት ነው ስለዚ ምን ነበሩ እስላም ነበሩ አይ ክርስቲያን ነበሩ የሚል ካለ እስኪ አንድችን ያምጣው ህዋላቶች እኛ ክርስቲያን ነበር ክርስቲያንን ያለ ለመጀመሪያ ጊዜ ነው የተባሉት ኢየሱስ ከታረገ በኋላ ነው ያሉት ማለት ነው በኢንሶ ቃ አንድ መት ነገዙ ክርስቲያን ተባሉ ነው የሚለው አስራ ሁለቱ ሀዋርቶች እዚህ ጋር ምንደሆነ ሙስሊም መሆናቸውን የሚመሰክር በሰርቱ ልማይላል አምላካችን አላ ስበተላ ገልጿዋል ማለት ነው ስለዚ ስላማሁንም ሰማያዊ ሃይማኖት ቀጥተኛው መንገድ ማለት ነው እስኪ ከብዙ ነቢያቶች አንዱ እናነሳ ለምሳሌ ሱረቱን ማለት ኑ ለ ሰላም እናንሳ ሱረቱ ሳ ኑን ለ ሰላም እስኪ እናንሳ ማለት ነው ኑ ለ ሰላም መልክተኛ ሲሆኑ እንዴት በማለት ነው ያስተማሩ ሰዎችን እንዴት እያሉ ይጠሩ ነበር በሚለው ላይ አንዱ ለት እናነሳ ና ከዛ ወደ በክፍልት ላይ በስፋት የምና ይሆናል ማለት ነው ለቀድ አሩሰልና ኑን ላ ቀውሚ ፈቃለ ያ ቀውሚ ዕቡዱላህ ማለኩም ምን ኢላህን ይሩ እኒ አኻፉ ዓለይኩም አዛበ የውሚን አዚም አላ ሱረቱ ላአራፍ አንቀጽም ሳስጠኝ ላይ ቢታያዝ ኖህም ወደ ወገኖቹ በእርግጥ ላክ ነው ይላል አላቸውም ወገኖቼ ሆይ አላህን ተገዙ ለእናንተ ከእርሱ ሌላ ማንም አምላክ የላችሁም እኔ በእናንተ ላይ የከባድ ቀን ቅጣትን እፈራችኋለሁ አሉ ላል እፈራላችኋለሁ በማለት አስተማሩት ይላል እዚ ጋር ስላሴን አይደለም ያስተማሩት ኑህ ለ ሰላም ምንድን ነው ቀውሚ ፈቃለ ያቀውም ቀም ዕበዱ ላህ ማ ለኩም ሚን ኢላን ይሩ ከአንድ አላ ስ ሌላ አምላክ የለውም የለው እሱን ተገዙ እሱን ፍሩት እሱን አምልኩት በማለት እንዳስተማሩት ይናገራል ስላሴ የሚባለው ላሴ ከናካቸው በቴሎ ደልን ለጀ ጊዜ ቴሎነበር ፍስፍና ው ማለ ነው ክስቶስ ከተወለደ በኋላ ነው ስላሴ የሚለውን ያስተምሮት ቴፍሎስ ይዞ የመጠው ማለት ነው ከዛ እያለ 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 ጳጳሳት እያሉ በቃ ለዚህ ደረጃ ልበቁ ማለት ነው ነገር ግን ከዛ ፊት አንድ ነቢይ ስለስለ ስላሴ አያውቅም ኑ ሀሌ ሰላም እዚህ ጋር ስለ አንድ ብቻ ነው ያስተማሩት ስለ አንድ ብቻ ነው ያስተማሩት ማለት ነው ስላሴ አይደለም አቡል መንፈስ ቅዱስ በሉ አላሉም ማርያም ማላጅ ነች ኢየሱስ አምላክ ነው ገብርኤል ምናምን እንደዚህ ነገር አይደለም ያስተማሩት ምንድነው ያስተማሩት يا قوم اعبدوا الله ما لكم من اله غيره قولوا لا اله الا الله كالله الله سبحانه وتعالى وجه املاك يلوم لنا انت نو ايهن النبر يا استمرت نوح عليه السلام عند بوتا والى ثمود والى ثمود اخاهم اخاهم صالح اخاهم صالح قال يا قوم اعبدوا الله ما لكم من اله غيره لمثاله ودي ثمود ازبوتشم ወንድማቸውን ሳሌሕ ለ ሰላምን ላክነ ቃሉ ቃል አለ ማለት ነው ያ ቀውሚ ዕቡድላህ ማለኩም ምንላህን ይሩ ልክ እንደዘማት እናንተ ህዝቦች ሆይ አላህን ተገዞ ላይ ከእርሱ ሌላ አምላክ የለውም በማለት አስተማረው ማለት ከአላህ ውጭ ሌላ አምላክ የለው እሱን ተገዞ ሱን አምልኩ በማለት እንዳስተማሩ ይናገራ ማለት እነዚህ ስላ የሚባሉት ያው እንግዲህ እንዳልኩትም ቅርብ ጊዜ ነው የተጀመረው ከዛ በፊት የሚታወቅም አይደለም አንድም ነቢይ አስተማር አይደለም ለዚህ ነበር የመረጥኩት እስልምና አሁን ምስላም በመሆነ የደስተኛ ነኝ አላ ስብን ተላ ሁላችን ብዙዎችን ደግሞ መመራት አለባቸው ወደ ቀጥተኛው መንገድ አላ ስ ላ ምሯቸው እና ንሻላ የዛሬን ሬስ በዚህ እናቁማለ ሰላም አሌኩም ረመቱላ ወበርካቱ